ሰላም እንዴት ናችሁ? እንግዲህ ዛሬም በአዲስ ቪዲዮ ተመልሻለሁ። ታይትሉ ላይ እንደምታዩት ያው ከብር ጋር የተገናኘ ነገር እንደሆነ ያስታውቃል። እናም ቃል ምገባላችሁ ነገር እንደሌሎቹ ዩቲዩብ ላይ እንደሚለቀቁት 1000 ቪዲዮዎች $500 በቀን እንዴት ነው የምታገኙት ብዬ አልሰክሳችሁ። ይህን ቃል እገባላችኋለሁ። ነገር ግን እኔ እዚህ ጋር ያመጣውላችሁ ቪዲዮ ራሴ ሞክሬው ተሳክቶልኝ ይህን ነገር አብዛኛው ኢትዮጵያ ውስጥ ቢያቀው ተጠቃሚ ይሆናል ወደፊት የሚለው ነገር አስቤበትም። ስለዚህ እርግጠኛው ነኝ የምነግራችሁ ነገር ልክ ቪዲዮን አይታችሁ እንደጨረሳችሁት ትኩራራላችሁ። በጣም ነው ደስ የሚላችሁ በጣም ይህንን ቪዲዮ በማግኘታችሁ ማለት ነው። ስለዚህ የሚጠበቅባችሁ አንድ 10-15 ደቂቃ የሚሆኑ ጊዜያችሁ ሰጥታችሁ በጥሞና መስማት፣ ከዛኔ የማደረገውን መከተል። በጣም ቀላል ነው፣ በነፃ ነው። ምንም የምትከፍሉት ነገር አይኖራችሁ። የሚያስፈልጋችሁ ስልክ ብቻ ነው። ስለዚህ ልክ ቪዲዮ እንደጨረሳችሁ ግን እኔ የምጠይቃችሁ አንድ ውለታ ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። አሁን ቀጥታ ወደሚያጓጓው ቪዲዮ እንግባ። አሁን ወደ ውስጥ በደንብ ከመግባታችን በፊት እንዴት ብር እንደምታገኙ ላስረዳችሁ። በጣም ቀላል ነው፣ ተከታተሉ። እንደምታውቁት የዛሬ 10-11 ዓመት በፊት ቢትኮይን የሚባለው ክሪፕቶ ከረንሲ ልክ ኢንትሮዲዩስ ሲደረግ በነፃ ለሁሉም ይታደል ነበረ እና በዛ ሰዓት ጎበዝና ብልጥ የሆነ ሰው ይዞት ነበረ። ይዞ ያቆየ ሰው አሁን በአሁን ሰዓት ሚሊዮነር ነው። የትም አታገኙት። ምክንያቱም በአሁን ሰዓት አንድ ቢትኮይን ስንት ብር እንደሆነ ላሳያችሁ። አያችሁት አይደለ? አንዷ ቢትኮይን $39,849 የተሸጠ ነው። ይሄ ማለት በኢትዮጵያ ብር ስትመቱት ኦልሞስት ወደ 4 ሚሊዮን ብር አካባቢ ማለት ነው አንዷ ቢትኮይን። ስለዚህ የዛ ሰዓት 10 ቢትኮይን ይዞ የነበረ ሰው እንግዲህ ለማሰብ ይከብዳል። ይሄው እዚህ ጋር ካልኩሌተር አላችሁ። 10 ቢትኮይን ያለው ሰው ወደ $398,490፣ ይሄ ማለት ወደ 39 ሚሊዮን ብር አለው ማለት ነው። እና ምን ልላችሁ ፈልጌ ነው አሁን የቢትኮይን ታሪክ ያወራሁትኝ። ከትንሽ ዓመት በፊት ከ3 ዓመት በፊት የሆነ ፓይ የሚባል ኮይን ኢንትሮዲዩስ ተደረገ፣ እንደ ቢትኮይን አይነት ኮይን ማለት ነው። እና ይህን ኮይን መጀመሪያ አካባቢ በነፃ ሲሰጥ ነበረ። ልክ ኢንትሮዲዩስ እንደተደረገ ልክ ይሄ የነፃዋ የምትባሏ ጊዜ አልካ ትንሽ ሰው ያወቀው በደንብ ቫልዩ የተሰጠው ሲመጣ ምን አረጉት? ማይን እንዲደረግ አረጉት። ማይን ማድረግ ማለት መቆፈር፣ ቆፍሮ መውጣት ማለት ነው። እንደምናውቀው ወርቅ ማይን ይደረጋል አይደለ? ላይክ ተቆፍሮ ማዕድን ቁፋሮ ይደረጋል፣ ተደርጎ ይወጣል። ክሪፕቶ ወርልድ ላይም ማይን ይደረጋል። ከፈለጋችሁ ቢትኮይንም እኮ ማይን ማድረግ ትችላላችሁ። ግን ቢትኮይን በጣም በአሁኑ ሰዓት ቫልዩ በጣም ከፍተኛ ስለሆነ ማይን ለማድረግ ትንሽ ያስቸግራል፣ ሁሉም ሰው ማይን ስለሚያደርግ ማለት ነው። ስለዚህ ቢትኮይንን ማይን ለማድረግ ኃይለኛና ትልቅ የሆነ ካፒታል ያስፈልጋችኋል። በጣም ብዙ ብር ኖሯችሁ ነው እሱን ማይን ማድረግ የምችሉት። አሁን ይሄን ሁላ ነገር ለምን ማውራት አስፈለገኝ ከተባለ ፓይ የሚባለው ኮይን የነፃ ጊዜው አልቆ አሁን ወደ ምን ገብቷል? ወደ ማይን መደረግ ገብቷል። ማይን ሲደረግ ግን በጣም ጊዜው ገና ስለሆነ በቀላሉ በስልካችሁ ማይን አድርጋችሁ የተወሰነ ፓይ መያዝ ትችላላችሁ። አሁን ፓይ ምን ያህል ነው፣ ዋጋው ስንት ነው የሚለው ማወቅ ከፈለጋችሁ እዚሁ በማስረጃ እያሳዩዋችሁ አንድ ፓይ ስንት ዶላር እንደሆነ ላሳያችሁ። በአሁኑ ሰዓት አንድ ፓይ 2 USD ብለው ይሄው እንደምታዩት አንድ ፓይ በአሁኑ ሰዓት $29.98 ነው። ይሄ ማለት $1 በአሁኑ ሰዓት እኛ ጋር 100 ምናምን ብር 120 ብር አካባቢ ነው። ስለዚህ ካልኩሌተር አውጥታችሁ ብትመቱት ወደ 3000 ምናምን ብር ይመጣል ማለት ነው አንዷ ፓይ። እና አሁን እኔ የምነግራችሁ እዚህ ጋር ስልካችሁን ብቻ ተጠቅማችሁ ይሄ ፓይ የሚባለውን ኮይን ወይ ደግሞ ክሪፕቶ ከረንሲ ማይን ማድረግ ትችላላችሁ። ማይን ስታደርጉ በቀን ግማሽ ፓይ ማግኘት ትችላላችሁ። ግማሽ ፓይ ማለት $15 አካባቢ ማለት ነው። ስለዚህ ይህንን እየደጋገማችሁ በየቀኑ ማይን ካደረጋችሁ ከትንሽ ጊዜ በኋላ በርከት ያለ ፓይ በእጃችሁ መያዝ ትችላላችሁ ማለት ነው። ስለዚህ እንዴት ነው ይህንን ፓይ የሚባለውን ክሪፕቶ ከረንሲ በስልካችን ማይን የምናደርገው ብላችሁ ጥያቄ አይምሯችሁ ከተፈጠረባችሁ አሁን ቀጣይ ያሳያችኋለሁ ማለት ነው። ስለዚህ ቀጥታ ምንድነው የምታደርጉት? ወደ ስልካችሁ ግቡ። ያው እኔ ስልኬን ኦልሬዲ ኮኔክት አድርጌ ከላፕቶፕ ጋር አገናኝቼዋለሁ። ስልኬ ላይ ገባለሁ፣ ፓስዋርድን ከተትኩኝ፣ ይከፍታል። አሁን ከከፈተ በኋላ ስልኬ ምንድነው የምታደርጉት? ፕሌይ ስቶር ላይ ትሄዳላችሁ። ፕሌይ ስቶር ላይ ትሄዱና ፓይ ብላችሁ
ሰርች ቦታው ላይ ትጽፋላችሁ ማለት ነው። ፓይ ብላችሁ ጽፋችሁ ሰርች ስታደርጉት እንደምታዩት ፓይ ኔትወርክ። አሁን እንዳትሳሳቱ፣ ሌላ አፕሊኬሽን እንዳታወርዱ በደንብ ሎጎዋን ያት እኔ ኢንስታል ማድረጋትን ስሙንም በደንብ ይዩትና እንደኔ ከሆነ አንድ አይነት ከመጣላችሁ እሱን ምን ታደርጉታላችሁ? ኢንስታል አድርጉት። ኢንስታል እስከሚያደርግ ድረስ ትንሽ ጠብቁት። ትንሽ ደቂቃ። እንደ ኢንተርኔታችሁ ስፒድ ይለያያል ከሰው የኔ ፈጣን ስለሆነ ቶሎ እየሄደ ነው። ልክ ሲያድግ ቀጣዩ ስቴፕ ምን እንደሆነ አሳያችኋለሁ። ኦኬ እንደምታዩት ይሄ አፕሊኬሽን ኢንስታል አድርጎ ጨርሷል። ልክ እንደጨረሰ ኦፕን የሚለውን ትነኩታላችሁ። ከዛ እስከሚከፍት ትጠብቁታላችሁ። አሁን እንደምታዩት ዌልካም ቱ ፓይ ያላችሁ ነው። ኦኬ እንደምታዩት ኮንቲኒው ዊዝ ፌስቡክ የሚልና ኮንቲኒው ዊዝ ፎን ነበር የሚል ኦፕሽን አምጥቶላችኋል። አሁን በፌስቡክ ነው መቀጠል የምፈልጉት ብትሉ ሰዎች ካላችሁ ኮንቲኒው ዊዝ ፌስቡክ ሚለውን ነክታችሁ ወደዛ መሄድ ትችላላችሁ። አይ እኔ በስልክ ቁጥሬ ነው መቀጠል የምፈልገው ምትሉ ካላችሁ ደግሞ ኮንቲኒው ዊዝ ፎን ነበር ሚለውን ነክታችሁ በዛ መጨረስ ትችላላችሁ፣ ስልክ ቁጥራችሁን አስገብታችሁ ማለት ነው። ስለዚህ እኔ አሁን ማስገባው በስልክ ቁጥሬ ስለሆነ ሬጂስተር ማድረግ የምፈልገው ኮንቲኒው ዊዝ ፎን ነበር ሚለውን ነካዋለሁ ማለት ነው። ስነካው እንደምታዩት ካንትሪውን አስገቡ ይላችኋል። እኛ የምንኖረው ኢትዮጵያ ውስጥ ነን። ስለዚህ ኢትዮጵያ ብለን እናስገባለን ማለት ነው። ስልክ ቁጥሩን የራሳችሁ ስልክ ቁጥር አስገቡ። ካስገባችሁ በኋላ ሰሚት ነው የምትሉት። ሰሚት ስትሉት ፓስዋርድ አስገቡ ይላችኋል። የምትፈልጉትን ፓስዋርድ ማስገባት ትችላላችሁ። እኔ የራሴን ፓስዋርድ ላስገባ፣ እናንተ የራሳችሁን እንዳይጠፋባችሁ ብቻ። ይሄ ፓስዋርድ ግን እንዳይጠፋባችሁ አንድ የምመክራችሁ ነገር፣ ጠፋባችሁ ማለት ኮይናችሁ ነው። ይሄ ደግሞ ማይን ያደረጋችሁትን ኮይን በአጠቃላይ አጣችሁ ማለት ነው። ኦኬ እንደምታዩት ፓስዋርድን አስገብቼ ጨርሻለሁ። ልክ ሰሚት ፓስዋርድን አስገብቼ ሰሚት ስለው ወደ ቀጣዩ ፔጅ አመጣኝ። እዚህ ፔጅ ላይ የሚጠይቃችሁ ፈርስት ኔም፣ ላስት ኔም እና ዩዘር ኔም አስገቡ እያላችሁ ነው። ስለዚህ እኔ አሁን ፈርስት ኔሜን ላስገባ። ስሜ እዚህ ጋር እጽፈዋለሁ። እናንተም የራሳችሁን ስም ጻፉት። ከዛን ዩዘር ኔማችሁን የምትፈልጉትን ዩዘር ኔም ማስገባት ትችላላችሁ። እኔ የምፈልገውን ዩዘር ኔም ካስገባው በኋላ ሶስቱንም ፈርስት ኔም፣ ላስት ኔም እና ዩዘር ኔም እንዳስገባችሁ ሰሚት ትሉታላችሁ ማለት ነው። ሰሚት ስትሉት አሁን እዚህ ጋር አንድ ነገራችሁ ነገር፣ ሰሚት ስትሉት ኢንቪቴሽን ኮድ አስገቡ ያላችሁ ነው። አሁን ኢንቪቴሽን ኮድ ጥቅሙ ምንድነው? ማይኒንግ ሬታችሁን ይጨምርላችኋል። ኢንቪቴሽን ኮድ ካላስገባችሁ ልክ ማይን ስታስጀምሩ እዚህ ጋር ዝም ብላችሁ ይሄንን አልፋችሁ ወይ ደግሞ ኖ ዋን ኢንቫይትድ ሚ ብላችሁ ብትቀጥሉት ማይኒንግ ሬታችሁን ይቀንሰዋል። ምክንያቱም ሰው ጠቁሟችሁ አይደለም የመጣው ብሎ ስለሚያስብ ማለት ነው። ስለዚህ እዚህ ጋር እኔ የራሴን ኢንቪቴሽን ኮድ አስቀምጥላችኋለሁ። ኢንቪቴሽን ኮዱን አስገቡና ሰሚት ትሉታላችሁ። የኔ ኢንቪቴሽን ኮድ ይሄን ይመስላል። ሰሚት ከዛ በኋላ ሰሚት ስትሉት እንደምታዩት አፕሊኬሽኑን ጨርሶላችኋል። አካውንት ከፍቶ ጨርሶ ወደ ማይን ወደ ማድረጊያው ቦታ ወስዷችኋል። ለዚያው ምን እያላችሁ ነው? እዚህ ጋር ማይን ለማድረግ ለማስጀመር እዚህ ጋር በቀስት እያሳያችሁ ነው። ታፕ ቱ ማይን እያላችሁ ነው። ንኩት እያላችሁ ነው። አንዴ ትነኩታላችሁ። እሱ ስትነኩት ይሄው ፓይ ማይኒንግ ሴሽን ኦንሊ ላስት ፎር 24 hours ኢንስትራክሽን አስቀመጠላችሁ ባንዴው። ምንድነው ያላችሁ? በየ24 ሰዓቱ እየመጣችሁ እቺ አሁን የነካችኋት አለች እሷን መንካት አለባችሁ። ካለበዚያ ልክ 24 ሰዓት አሁን ልክ አሁን አስጀመርነው አይደል? ልክ 24 ሰዓት ሲሆነው ምን ይሆናል? ቀጥ ያቆማል። ስለዚህ የራሳችሁ ማኑዋሊ ገብታችሁ አፕሊኬሽኑ ላይ ሳትረሱ ማስጀመር አለባችሁ። ካስጀመራችሁ በኋላ ግን ደስ የሚለው ነገር ምንም የምትሰሩት ነገር የለም። ታስጀምሩታላችሁ። ከዛን ሚኒማይዝ አድርጋችሁ ትወጡና የፈለጋችሁት ስራ መስራት ትችላላችሁ።
ከዛ የሚጠበቅባችሁ በ24 ሰዓት አንዴ እየመጣችሁ ማይን የምትሏን ብቻ መንካት ነው። ከዛንስ ራሱ ምን ያደርጋል? ማይን ያደርጋል። የቱ ጋር ነው ማይን የሚያደርገው የሚለውን አሳያችኋለሁ። አሁን ይሄንን ኦልሬዲ እኔ ቱሉን ላሳያችሁ ስለሆነ ላሳያችሁ ላስተምራችሁ እያላችሁ ነው እንዴት ማይን እንደምታደርጉ። እኔ ኦልሬዲ ላሳያችሁ ስለሆነ አያስፈልጋችሁ። ምን ዝም ብላችሁ ኔክስት ሆነች። እንደምታዩት አሁን እዚህ ጋር ከላይ 1.00016 ያለ ነው አይደል? እየጨመረ ነው ቁጥሩን ካያችሁት። ስለዚህ ማለት ምን ማለት ነው? ማይን እያደረገ ነው ማለት ነው። በቃ እንደገ ስለዚህ አሁን አንዱ ኬት መጣ ካላችሁ በእኔ ኢንቪቴሽን ኮድ ስለገባችሁ 1 ፓይ በነፃ ይሰጣችኋል። ባትገቡ ኖሮ ግን 0.00019 ብሎ ነበር የሚቀጥለው አሁን ማለት ነው። ስለዚህ በእኔ ኢንቪቴሽን ኮድ መግባት ጥቅሙ ይሄ ነው። 1.00021 ፓይ ማይን አድርጌያለሁ አሁን እስካሁን ድረስ። ስለዚህ ይሄ ያለ ማይን አድርጎ ልክ 24 ሰዓት ሲሞላው ይቆማል፣ ፖዝ ያደርጋል። እናንተ ራሳችሁ ገብታችሁ እቺ በአረንጓዴ ምልክት ያላትን የመብረቅ ምልክት ያላትን ማለት ነው እሱ መታችሁ ስነኩት ይቀጥልላችኋል። ስለዚህ በ24 ሰዓት ውስጥ አንዴ ብቻ ገብታችሁ ነው ይሄን መንካት የሚጠበቅባችሁ ማለት ነው። ስለዚህ በአጠቃላይ ይሄን ያደረገ ሰው ወይ ደግሞ እዚህ ጋር የደረሰ ሰው ላጨበጭብለት ፈልጋለሁ። ምክንያቱም ከዚህ በኋላ ማይን እያደረገ ነው ክሪፕቶ ከረንሲ ማለትም በእጁ ትልቅ አሴት ይዟል ወይ ደግሞ ትልቅ ንብረት ይዟል ማለት ነው። እንደምታዩት ቅድም ምን ብያችሁ ነበረ? 1 ፓይ $29.98 ነው ብያችኋለሁ። ይሄ ማለት የኔን ኢንቪቴሽን ኮድ አስገብቶ እንደምታዩት እዚህ ጋር የኔን ኢንቪቴሽን ኮድ አስገብቶ 1 ፓይ ያገኘ ሰው $29.98 አለው ማለት ነው። ስለዚህ እዚህ ጋር ሌላ የትም ሳትሄዱ እዚሁ ጋር ራሱ 1 ፓይ አላችሁ። ከዛ ደግሞ በየቀኑ የምትሰሩት ፓይ ደግሞ ይኖራል። ስለዚህ ተደማምሮ አሁን ለምሳሌ 100 ፓይ ቢኖራችሁ ለብዙ ጊዜ ማይን አድርጋችሁ 100 ፓይ ቢኖራችሁ ያ 100 ፓይ በ29 ስታባዙት ስንት ይሆናል ማለት ነው? $2900 ይሆናል ማለት ነው። ይሄ ማለት ወደኛ ስትለውጡት በአሁኑ ሰዓት ኦልሞስት ወደ 300 ሺህ ብር ማለት ነው። ስለዚህ ይሄ ትልቅ ንብረት ነው እንዳልኳችሁ። በአጠቃላይ ይሄን ይመስላል ፓይ ማይን ማድረግ። ምንም ትልቅ መመራመር የሚያስፈልገው ነገር አይደለም። እንደምታዩት በትንሽ በሰከንዳቶች ውስጥ አኮምፕሊሽ ማድረግ ወይ ደግሞ መጨረስ የምትችሉት ስቴፕ ነው ማለት ነው። እና ትምህርታችንን ከመጨረሳችን በፊት አንድ ምነግራችሁ ነገር ፓይ በአሁኑ ሰዓት የማይኒንግ ስቴጅ ላይ ነው። ማለትም መጀመሪያ በነፃ የሚሰጥበት ጊዜ ነበረ ብያችኋለሁ። በነፃ መሰጠት ጀምሮ ለብዙ ሰዎች በነፃ ተሰጥቶ የሆነ ሰዓት ላይ እውቅና ኮይኑ ወይ ደግሞ ሳንቲሙ ክሪፕቶ ከረንሲው እውቅና እያገኘ ሲመጣ በነፃ መሰጠት አቆመና ማይን መደረግ ተጀመረ። ማይን መደረግ ሲጀምር በስልክ ምናምን ይሄ በሚረባም በማይረባ በትንሽም ስልክ በትልቅም ስልክ ማይን እንዲደረግ አድርገው ነው የሰጡት በአሁኑ ሰዓት። ይሄ ማለት ምን ማለት ነው? ቀጣይ ከትንሽ ጊዜ በኋላ በስልክ እንደዚህ ማይን መደረግ ያቆማል። ገባችሁ አይደለ? ቢትኮይንም አሁን የምነግራችሁ ይሄንን ከምን ተነስቼ ነው? ከቢትኮይን ታሪክ ተነስቼ ነው የምነግራችሁ። ቢትኮይን መጀመሪያ በነፃ መሰጠት ተጀመረ። ከዛ ከነፃ ቀጥሎ ምን መደረግ ጀመረ? ማይን መደረግ ተጀመረ። ማይን ሲደረግ ማንም ስልክ ትንሽም ላፕቶፕ ያለው ሰው ማይን ማድረግ ይችል ነበር ቢትኮይንን። ከዛንስ ልክ ቢትኮይን የታወቀ ሲመጣ በትንሽ ስልክና በትንሽ ላፕቶፕ ማይን መደረግ አቆመና ተለቅ ኃይል ያለው ፓወር ያለው ላፕቶፖችን መፈለግ ጀመረ። እያለ በአሁኑ ሰዓት እንደምታዩት ቅድም ቢትኮይን አንዷ ቢትኮይን ወደ $39,000 አካባቢ ድረስ ገብቷል። እና ማይን ላድርጉ ብትሉ አሁን ቢትኮይን ማይን ላድርጉ ብትሉ ራሱን የቻለ ትልቅ በጣም ፓወርፉል የሆነ ፒሲ ያስፈልጋቸዋል። በትንሹ ወደ 4 ሚሊዮን 5 ሚሊዮን አካባቢ የተገዛ ላፕቶፖች ያስፈልጋቸዋል። በ4 ሚሊዮን ብር በ5 ሚሊዮን ብር የተገዛ ላፕቶፕ ማለት ነው። ምን ለማድረግ? ቢትኮይንም ማይን ለማድረግ። ምን ልላችሁ ፈልጌ ነው? ፓይም እንደዛው ራሱን ይሄ አሁን የቢትኮይንን ታሪክ ይዞ እየሄደ ነው። መጀመሪያ በነፃ ተሰጠ። ከዛ ቀጥሎ አሁን በትንሽ በስልክ ምናምን ማይን እየተደረገ ነው። ከዛ ቀጥሎ ምን እየሆነ ይመጣል? በስልክ በትናንሽ ስልክና በትናንሽ ላፕቶፖች ማይን መደረግ ይቆምና ትላልቅ ተለቅ ያሉ ላፕቶፖችን እየፈለገ ይሄዳል። ስለዚህ በዛ ሰዓት ወደፊት ማለት ነው ፓይን ማይን ማድረግ የሚችል ሰው በጣም ውድ ላፕቶፖችን የገዛ ሰው ነው። ገባችሁ አይደለ? እናንተ ግን የዛ ሰዓት ደስ የሚለው ነገር ኦልሬዲ በደና ጊዜ ወይንም በአሁኑ ሰዓት ፓይ በኖርማል ስልክ ወይ በትንሽ ስልክ ማይን በሚደረግበት ጊዜ ገዝታችሁ ስለነበረ በዛ ሰዓት እናንተ አትጨነቁም። ብር አላችሁ፣ ብዙ ፓይ አላችሁ። ስለዚህ እሱን መንዘራችሁ አውጥታችሁ ከፈለጋችሁ ቤት፣ ከፈለጋችሁ ፓላስ፣ ከፈለጋችሁ መኪናችሁ መግዛት ትችላላችሁ። ስለዚህ በአጠቃላይ ስለ ፓይ ያለው
ኮንሰፕት ወይ ደግሞ ትምህርት ይሄ ይመስላል። አንድ ምነግራችሁ ነገር የመጨረሻ ከመዝጋቴ በፊት ማለት ነው፣ እባካችሁ ዛሬ ነገ ሳትሉ ፕሌይ ስቶር ላይ ይሄንን አፕሊኬሽን ወርዳችሁ ማይን ማድረግ ጀምሩ። ምክንያቱም እኔ እንኳን ልንገራችሁ ይሄንን ፓይ የሚባለው ክሪፕቶ ከረንሲ ማይን ማድረግ ከጀመርኩ ትንሽ ቆይቻለሁ። ከአንድ 10 ወር 9 ወር ሆኖኛል። በሌላ ስልክ ብዙ አድርጌያለሁ ልላችሁ ፈልጌ እና ያየሁት ነገር ምን እንደሆነ ታውቃላችሁ? በዚህ 10 ወር ውስጥ የዛሬ 10 ወር ማይን ሳደርግ የነበረው ፍጥነት ማለት ነው፣ ወደዛ ልመለስና ወደ ማይን የሚያደርገው ስልክ ልመለስና አላሳያችሁ። ማይን የሚያደርገው በ0.01 ፓይ ፐር ሃወር ነው። በአንድ ሰዓት ውስጥ 0.01 ፓይ ነው የሚያደርገው በአሁን ሰዓት ማይን የሚያደርገው ማለት ነው። እኔ ግን የዛሬ 10 ወር ማይን ሳደርግ እንደዚህ አልነበረም ስፒዱ። አይ ቲንክ 0.1 ነበር መሰለኝ። ይሄ 0.01 ሳይሆን 0.1 ነበር። ማለትም በጣም ፈጣን ነበር ላችሁ ፈልጌ ነው። አሁን እየዘገመ መጥቷል። ምን ማለት ፈልጌ ነው? በትንሽ ወር ውስጥ ራሱ ስፒዱ እየቀነሰ ነው። ይሄ ማለት ምን ማለት ነው? የዛሬ 10 ወር ደግሞ በዚህ ስፒድ አታገኙትም። እያለ እየቀነሰ የሆነ ሰዓት ላይ በስልክ በተአምር ማይን የማይደረግበት ጊዜ ይመጣል። የዛ ሰዓት ትላልቅና ሃየር የሆኑ ፓወርፉል የሆኑ ላፕቶፖችን ይፈልጋል በዛ ሰዓት። እናንተ ግን የዛ ሰዓት ማይን ላደርግ ብትሉ ምን ያስፈልጋችኋል? አቅም ኢንቨስት ማድረግ አለባችሁ። አሪፍ ላፕቶፕ መግዛት ይኖርባችኋል። ስለዚህ እባካችሁ ያ ጊዜ ሳይመጣ ቶሎ ብላችሁ በየቀኑ ሳትረሱ በየ24 ሰዓቱ ማይን እያደረጋችሁ ይሄንን ፓይን የሚባለውን ኮይን መሰብሰብ ያስፈልጋል። አሁን ከሰበሰባችሁ በኋላ ደግሞ ጊዜው ከደረሰ እኔ እንዴት ዊዝድሮ እንደምታደርጉት አሳያችኋለሁ። ግን መጀመሪያ የሚቀርበው ምንድነው? ሳንቲሙን መሰብሰብ። ከሰበሰባችሁት በኋላ ማውጣቱ በጣም ቀላል። ወደ ባይናንስ ተዘካላችሁ። እንዴት ነው ባይናንስ አካውንት መከፍቱት ብዬ ከዚህ በፊት ቪዲዮ ሰርቼላችኋለሁ። ቪዲዮን ላላያችሁት ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። እንዴት እዚህ ጋር የሰበሰባችሁትን ኮይን ወደ ባይናንስ እንደምትልኩ ማሳያችኋለሁ። ወደ ባይናንስ ላካችሁት ማለት ከባይናንስ ወደ ንግድ ባንክ ወደ አቢሲኒያ ባንክ ነው መላክ ይቻላል። ስለዚህ ያንን ስቴፕ ተጠቅማችሁ ወደ ኢትዮጵያ ባንኮች ትልካላችሁ ማለት ነው። ኦኬ፣ ለዛሬ የነበረን ቪዲዮ ይሄን ይመስላል። እርግጠኛ ነኝ እንደተመቻችሁ። በአሁኑ ሰዓት በደስታ እየሳቃችሁ ነው ሁላችሁ። ምክንያቱም እንደዚህ አይነት ምርጥ ቪዲዮ አይታችሁ አታውቁም። አብዛኞቹ የሚሰሩት ቪዲዮዎች እንደዚህ አይደሉም። እውነቱን ለመናገር በዚህ አይነት መልክ አሪፍና የሚሰራ ስራ አያመጡላት። እኔ ደግሞ ለየት የሚያደርገኝ ምንድነው እንደነገርኳችሁ ጉግል ላይ ሰርች እያደረኩ ያሳዩዋችሁ፣ ላይክ እስከነ ማስረጃ ያሳዩዋችሁ። እኔ እንኳን ባልታመን ማስረጃ ጉግል ያለው ማስረጃ እያሳያችሁና እያሳመንኳችሁ ነው እንግዲህ የመጣሁት። ስለዚህ ቪዲዮ ከተመቻችሁ እኔንም ለመጥቀም ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ሌላ ያበደ ቪዲዮ ይዤላችሁ እስከምመለስ ድረስ ሰላም ቆዩልኝ። አመሰግናለሁ። ይመቻችሁ። Ciao. Hard to breathe, but that's alright. Hush.